ጤና ይስጥልኝ ወደ ተመልካቾቼ፣ ሃና ነኝ። እንኳን ወደዚህ ቻናል በሰላም መጣችሁ። ወደዚህ ቻናል ስትመጡ የመጀመሪያ ጊዜያችሁ ከሆነ ሰብስክራይብ በተኑን በመጫን የሃና ስቴትስ ቤተሰብ እንድትሆኑ በትህትና አጋብዛለሁ። ደውሏን ምልክቷን ደግሞ ከተጫናችሁ አዳዲስ ቪዲዮዎችን በማወጣበት ሰዓት ምልክት ታገኛላችሁ ማለት ነው። ለነባር ሰብስክራይበሮቼ ደግሞ በጣም አመሰግናለሁኝ ስለምትመለከቱ ቪዲዮዎችን ከሌሎች ጋር ሼር ስለምታደርጉ ኮመንት በመስጠት ስለምታበረታቱኝ እጅግ አድርጌ አመሰግናለሁኝ። አሁን ወደ ዛሬው ቪዲዮ እንሄዳለን። በዛሬው ቪዲዮ ይዤላችሁ የቀረብኩት በቤት ውስጥ በቀላሉ የምናገኛቸውን ግብአቶች ተጠቅመን ቆንጆ የሆነ ለቁርስ፣ ለምሳ፣ ለእራት የሚሆን ጣፋጭ የሆነ ዲሽ ይዤላችሁ ቀርቤያለሁ። አሁን ወደ ስራው እንሄዳለን። ፍሪታታውን ለመስራት የሚያስፈልጉን ነገሮች ድንች፣ ፓርስሊ፣ ሽንኩርት፣ ባሮ ሽንኩርት፣ ቁንዶ በርበሬ፣ ዘይት፣ ጨው፣ ኦሬጋኖ፣ ቺዝ ኦፕሽናል ነው፣ እንቁላል እና የተፈጨ ነጭ ሽንኩርት ናቸው። በመጀመሪያ ቪዲዮ ላይ እንደምታዩት ድንቹን በትንንሽ አርገን እንቆርጠዋለን። እንዲሁም ሽንኩርቱንም ፓርስሊውንም ደቀቅ አርገን ባሮ ሽንኩርቱንም እንደምታዩት እንቆርጠዋለን ማለት ነው። በመጀመሪያ የሞቀ መጥበሻ ላይ ዘይቱን እንጨምረዋለን። ከዛም የከተፍነውን ሽንኩርት እንጨምራለን። ትንሽ ሽንኩርቱን ካቁላላን በኋላ የነጭ ሽንኩርት ዱቄቱን፣ ኦሬጋኖውን እና ትንሽ ጨው አድርገን ደግሞ እናቁላለዋለን ለትንሽ ደቂቃ ማለት ነው። አሁን ደግሞ የተከተፈውን ድንች ጨምረን ከሰባት እስከ አስር ደቂቃ ድረስ በደንብ አድርገን ድንቹን እንጠብሰዋለን። በደንብ ቴንደር እስከሚሆን ድረስ ማለት ነው። ትንሽ ቀምሰን እንደ ጨው አወሳሰዳችን የሚያስፈልገው ከሆነ ትንሽ ጨው እንጨምርበታለን ማለት ነው። አሁን ደግሞ ትንሽ ቁንዶ በርበሬ እንጨምርበታለን።
አሁን ድንቹ በስሏል። አሁን የቀረን ነገር ምንድነው? ፓርስሊውንና የተከተፈውን ፓርስሊና የባሮ ሽንኩርት ጨምረን ከዛ በኋላ ሳቱን እናጠፋዋለን ማለት ነው። አሁን ያዘጋጀነውን እንቁላልን መታና ትንሽ ቁንዶ በርበሬና ትንሽ ጨው ካስፈለገ እንደ ጨው እንደ ፍላጎታችሁ ነው እንጨምራለን ማለት ነው። ከዛ በኋላ ዘይት ትንሽ የዘይት ጨምረን መጥበሻውን የሞቀ መጥበሻ ላይ ከዛ በኋላ ከመታነው እንቁላል ግማሹን እንጨምራለን ማለት ነው። ከዛ ለትንሽ ደቂቃ እናበስለዋለን። አሁን ደግሞ በስሎ የተዘጋጀውን ድንች ወደ እንቁላሉ መጥበሻ ላይ እንጨምረውና ከዛው ላይ እናስተካክለዋለን ቪዲዮ ላይ እንደምታዩት ማለት ነው። ካስተካከልነው በኋላ ቺዙ ኦፕሽናል ነው። ካልፈለጋችሁ ቺዙን አለመጨመር ትችላላችሁ። እኔ ግን ትንሽ ቺዝ ጨመርኩበት። ከዛ በኋላ ቺዙ ከተጨመረ በኋላ የቀረውን ቅድም ያስቀረነውን ግማሽ እንቁላል እሱን ደግሞ ላይው ላይ እንጨምርና ከዛ በኋላ ከድነን እናበስለዋለን ማለት ነው ለትንሽ ደቂቃ። ይሄው እንደምታዩት ከአንድ ከአምስት ደቂቃ በኋላ ተከድኖ ከበሰለ በኋላ ሳህኑ ስጄ ከዛ ገለበጥኩት ማለት ነው። ያልበሰለውን ሳይድ ደግሞ ወደዛ ላይ ገልብጬ ወደ ባልበሰለው ሳይድ አድርጌ ደግሞ ለሌላ ደግሞ ለአንድ ለሶስት ደቂቃ ከድኜ አበሰልኩት ማለት ነው። ይሄው እንደምታዩት እንግዲህ ቆንጆ ሆኖ በስሏል። ይሄንን ምግብ ለቁርስ፣ ለምሳም፣ ለራት በማንኛውም ሰዓት ለኛም ለአዋቂዎችም ለልጆችም መጠቀም እንችላለን። ለልጆችም ትምህርት ቤት አስረን መላክ እንችላለን ማለት ነው። በጣም ጣፋጭ ነው፣ ቀላል ነው፣ በማንኛውም ሰዓት ልንሰራው የምንችለው ነው። ቪዲዮውን እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት ደግሞ ከሌሎች ጋር ሼር ማድረግን አትርሱ፣ ኮሜንት መስጠትን አትርሱ፣ ላይክ ማድረግን አትርሱ። በሚቀጥለው ጊዜ በሌላ ቪዲዮ እስከምንገናኝ በቸር ይቅጠመን። ደህና ሁኑ።